ጤና ይስጥልኝ አሚር ኢብራሂም ነኝ። ይህ C++ በአማርኛ የተሰኘው የቪዲዮ ቲቶሪያል ነው። ክፍል 6 CodeBlocksን እንዴት እንጭናለን? በዚህ ክፍል 6 የቪዲዮ ቲቶሪያል CodeBlocks የተሰኘውን የተቀናጀ የማሳደጊያ አካባቢን እንዴት አድርገን ከኢንተርኔት አውርደን ኮምፒዩተራችን ላይ መጫን እንደምንችል በዝርዝር እናያለን። አብራችሁን ቆዩ። በቅድሚያ የምንፈልገውን ብራውዘር እንከፍታለን። google.com CodeBlocks ብለን ጽፈን ሰርች እናደርጋለን። ከዚያም codeblocks.org የሚለውን ሊንክ ክሊክ እናደርጋለን። ዳውንሎድስ የሚለውን ሴክሽን ክሊክ እናደርጋለን። ዳውንሎድ ዘ ባይነሪ ሪሊዝ የሚለውን ክሊክ እናደርጋለን። ከዚያም CodeBlocks mingw-setup.exe ከሚለው ፋይል በስተቀኝ በኩል ያለውን sourceforge.net የሚለውን ሊንክ ክሊክ እናደርጋለን። ዳውንሎድ ማድረግ የፈለግንበትን ቦታ እንመርጣለን። ስታርት ዳውንሎድ። ሴትአፕ ፋይሉ ዳውንሎድ ሆኖ ከጨረሰ በኋላ የዳውንሎድ ያደረግንበት ቦታ እንሄዳለን። ሴትአፕ ፋይሉን ደብል ክሊክ እናደርጋለን። ኔክስት አይ አግሪ ኔክስት ኢንስቶል ስለዚህ እንደምታዩት CodeBlocks ኮምፒዩተራችን ላይ የተጫነ ነው። ኔክስት ፊኒሽ። አሁን እንደምታዩት CodeBlocks ኮምፒዩተራችን ላይ ተጭኗል። ስለዚህ ከፍተን ቼክ ማድረግ እንችላለን ማለት ነው። ስለዚህ እንደምታዩት CodeBlocksን በትክክል ኮምፒውተራችን ላይ ጭነናል። ስለዚህ ቀጣዩ ስራችን የሚሆነው ምንድነው? ፕሮግራሞችን ወይም ትዕዛዛትን ለኮምፒውተሮች መጻፍ ይሆናል ማለት ነው። አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ በቅድሚያ ከታች ያለውን ሰብስክራይብ የሚለውን በተን ከተጫናችሁ በኋላ የደውል ምልክቷን ተጫኑ። እናመሰግናለን።